بفيت ملستنيا قطر ያለው حزب ያልተመናመነ መሬት ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር አሁንም ያ ድህነት አለ ነገር ግን አለት ላይ ነበር ይቆም ነው የድህነት አለት ላይ አሁን የድህነት አሸዋ ላይ ያለ ነው ከስር እየተናደ ነው ያለ ይሄ አንድ ለውጥ አለ የላሊበላን ግንብ የሰራን የጎንደርን ቤተ መንግስት የሰራን ያክሱምን አልተሰራን ይሄን የሰራን ይሄን የሰራን እንዴት አድርገን ለምናለን እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ነው ለምናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለ ይሄ ብሔራዊ ክብር እና ኩራት እንደ ግሎባላይዜሽን እንደ መልካም አስተዳደር እንደ ሌላው ሁሉ ከሰርቫይቫል አንግል ነው የምናየው ከሰርቫይቫል አንግል ነው ይህ ህዝብ እንደ ህዝብ ከመኖሩ ጋር ህልውናን ከማስቀጠሉ ጋር ነው የምናየው በዚህ መልኩ ስናየው ይሄ አሁን ያለው ኩራት ኮት አንኮት ኩራት ሰው ያሁን ይሄ እንደዚህ ያንን where are we የሚለው ዲፋይን የሚያደርገው በሞት አፋፍ ላይ መሆናችን ነው እኛን ዲፋይን የሚያደርገን ከምንም ነገር በላይ ይሄ ነው ዲፋይን የሚያደርገን የበፊቱ ለኛ ትርጉሙ ምንድነው ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው ሞቲቬሽንና ፓተርን ካለ ብቻ ያለፈው ታሪክ ትርጉሙ ላሁኑ ያሁኑን ተግባር ለመምራት እስካገለገለ ድረስ ነው ያሁኑን ተግባር እየመራበት ያለው አቅጣጫ የሞት አቅጣጫ ነው ከስር ያለው ድርጅቶ እየተቃጠለ በላዩ ላይ ጋቢ የመደረበ አቅጣጫ ነው የበፊቱ ታሪክ አሁንን ያሁኑን ተግባር ኢንፍሉዌንስ እያደረገበት ያለው እስካሁን ድረስ የበፊቱ ታሪክ ያሁኑን ኢንፍሉዌንስ ማድረግ ያለበት ግን በሌላ አቅጣጫ ነው ቡታ በማሰማት ሰርቫይቫልን ለመደገፍ የሚችሉ ህልውናን ለማረጋጋት የሚችሉ ትምህርቶች በመቅሰም መልኩ ነው ያቺ ቫልዩ የቁጭት ቫልዩ ብቻ ነው ያለፈው ታሪክ ሊያወርሰን የሚገባን ከምንም ነገር በላይ አንድ የልባወር አርሶ አደር ነው ዳሃን ዳሃውቻ ሳይሆን በመጠኑም ሰነፍ መሳይ ነገር ነው እና ቤቱ የሰራት ጎጆ ባንዶ ጫፍ ተፈሳለች ያቺ የምታፈሳውን ጫፍ ከማሻሻል ይልቅ በማታፈሳው ጫፍ መኖርን ጀምሯል እና አጋጣሚ ሆኖ ኃይለኛ ዝናብ ይዘንባል ኃይለኛ ዝናብ ሲዘንብ ሀብታም አርሶ አደር ከብቶች አሉት እነዚህ ከብቶች ዝናብ እየቀጠቀጣቸው እነሱን ለመሰብሰብ ይሯሯጣል በዛ በዝናብ ላይ ብስብስ ብሏል አንዱን ሲሰብ አንደኛውን ሲል ይሯሯጣል ይሄ ደሃ ሰውዬ ግን በከፊል በመታፈሰው ቤት ውስጥ ሆኖ በጫፍ ያያዋል ይሄን ሀብታም ሰውዬ በዝናብ ሲቀጠቀጥ ያው እንኳንም ከብት አልነበረኝ አለና ድህነቱን ዲና ያረገው ዳት ድህነት ኢትስ ኦኬ ባገኛው
በዝናብ ነበር መከተከተው እንጂ የሚቀርብ ነገር የለም እኛ እንደማራጭ ሁለተኛው ማራጭ እጭ ቤት ያፈሰሰ ይችላል መስተካከል አለበት ብሎ ዳይሬክትሊ ኮንፍሮንት ማድረግ ለማት ይህሉና ጥያቄ ነው ዴሞክራሲ ይህሉና ጥያቄ ነው ይሄ ከፓርቲ ጋር ያያዘ የዴሞክራሲና የልማትን ጥያቄ ሴንተር ፒስ ይህሉና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ ኢሬሌቫንት ለዚህ መልስ የማይሰጥ ፖሊሲ ኢሬሌቫንት ለዚህ መልስ የማይሰጥ ትንተና ኢሬሌቫንት ዳሃስ ለሆን የዓለም ጋርቤጅ በላያችን ላይ ዩስተስ አይደለም ይያሚያለን ዳሃስ ለሆንን እየፈሰሰ ያለውን ጋርቤጅ ለማውጣት ለማጥፋት ለመጥረግ ለተቀን መረባረብ አለብን ነው ይያሚያለን ዛች ርብርብ ላይ 1 ግራም ጉልበት የሚጨምር በሙሉ ወዳጅ ዛች ርብርብ ላይ 1 ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት በፊት መሬት መዋጠጥ መቻል በቂ ነበር አሁን ያንን መሬት መዋጠጥ ብቻ በቂ አይደለም በገበያ መወዳደር ሌሎች ከመያመርቱት የተሻለ ምርት ማምረት አማራጭ የሌለው ነው በዚህ ምክንያት ስናየው የህሉናችን መሰረት ተቀይሯል ከግሎባላይዜሽን ከዚህ ከዓለም አቀፉ ትስስር ውጭ መሆን አቻለ ውጭ ሆነ ሀገር የለም ኦፕሽኑ በግሎባላይዜሽን ውስጥ መግባት ሁለት እግርን ማስገባት ወይም አንድ እግርን ብቻ ማስገባት አይደለም አማራጭ ያ አማራጭ የለም ሁለቱም እግሮች ይገባሉ ሁለቱም እግሮች ሲገቡ ቆመው ነው የሚገቡት በንብርክክ ነው የሚገቡት ያ ነው ምርጫ አለ ሌላ ምርጫ የለም ተዝናንተን በሳብሲስተንስ የምንኖርበት ኢንቫይሮንመንት ተቀይሯል በውድድር ማሸነፍ መኖር በውድድር አለማሸነፍ አለመኖር የሚሆንበት ኢንቫይሮንመንት ውስጥ ገብተናል ¶¶